ሰላም ጤና ይስጥልኝ የወር ተመር ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የስራ ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የወር ተመር ተክፈል ስለ ዮም ኪፑር ተምርት ይሆናል እንግዲህ በዚህ ዮም ኪፑር ቀን በአይሁድ ግና ስርዓት መሰረት የሚደረጉ ነገሮች አሉ የማይደረጉም ነገሮች አሉ ማለት ነው እንደምታውቀው ሁሉ ይህ የዮም ኪፑር የሚባለው ቀን የተከሰተው ወይም የሆነው የዓለም በተፈጠረ በ2448 ዓመተ ዓለም ላይ ሲሆን ይህም የእስራኤል ልጆች ከግብጽ ከወጡ ከ50 ቀን በኋላ የዓለም ፈጣሪ በሲናይ ተራራ እንደነጋገራቸውና 10ን ትእዛዛት በቃል እንደነገራቸው ተምራራማ ነው ከዚያ ይህንን 10ን የፈጣሪ ቃላት ወይም ንግግሮች ከሰሙ በኋላ ሙሴ በጽሑፍ አድርጎ ለማምጣት ይህንን 10ን ንግግሮች በጽሑፍ መልኩ አድርጎ ለማምጣት ወደ ሲናይ ተራራ ሄዳ ማለት ነው በዚያም 40 ቀንና 40 ሌሊት እንደቆየ ይነግረናል ማለት ነው በዚህ ጊዜ ሙሴ ወደ ህዝቡ ለመመለስ 6 ሰዓታት ሲቀረው በግብጽ አስማተኞች በበልዓም ሁለቱ ልጆች አማካኝነት የጥጃ ወርቅ ምስል ወይም ጣዖት ሰርተው በማምለካቸው ምክንያት ያ ሙሴ ይዞት የመጣው አስሩ ትእዛዛት ወይም የፈጣሪ ንግግሮች ወይም በአማርኛ ቋንቋ ጽላት የሚባለው ሙሴ እንደሰበረ ነግራማ ነው ይማል እንግዲህ ይህ የመጀመሪያው ጽላት ወይም አስሩ ንግግሮች የተጻፈበት ሁለቱ የድንጋይ ሰሌዳዎች ወይም ጽላቶች የእስራኤል ልጆች አልተቀበሏቸው ማለት ነው ምክንያቱም በሙሴ ተሰብሯል ማለት ነው የሚሆነው ሙሴ እንዴት እናንተ ፈጣሪን ከዛሬ 40 ቀን በፊት ፈጣሪን አነጋግራችሁ ስታበቁ ሁሉ ነገር ግልጽ ከሆነላችሁ በኋላ እንዴ ይህንን ኃጢአት ትሰራላችሁ ማለት ይሄ ለእናንተ አይገባም ማለት እንደሰበረ ነገር ነው ማለት ነው ከዚያም ሙሴ እንደገና የህዝቡን ኃጢአት ለማስተስረይ ወይም ከፈጣሪ ጋር ለማስታረቅ ሲል ወደ ፈጣሪ የጸሎት ልመና እንደጠየቀ ይነግረናል ማለት ነው። ይሄም እንግዲህ 40 ቀናት ያልወሰደበታል ማለት ነው። በመጨረሻው 40 ቀን ደግሞ ያለን ፈጣሪ ምሰር ተቀብያለሁ ያልከውን ሁሉ ስለዚህ አንተ ራስህ ይልክ እንደዚያ እንደመጀመሪያዎቹ ሁለቱ የድንጋይ ጽላቶች አይነት አዘጋጅተህ ወደዚህ ዘህናልኝ ይዘህና እኔም ቀደም በሲናይ ተራራ ላይ ከህዝቡ ጋር የነገርኳቸውን ትእዛዛት ወይም ንግግሮች በዚህ አንተ በምታመጣው ሁለቱ የድንጋይ ሰሌዳዎች ላይ ወይም በአማርኛ ቋንቋ ጽላት በሚባለው ነገር ጽላቶች ላይ እጽፍባቸዋለሁ ብሎ ይነግረዋል ማለት ነው። በዚህ ጊዜ ሙሴ እነዚያን ሁለቱ የድንጋይ ጽላቶች ራሱ አዘጋጅቶ ምንም ነገር ያልተጻፈባቸው ማለት ነው ወደ ፈጣሪ ተራራ ይወጣል ማለት ነው። በዚያም ያለን ፈጣሪ እነዚያንን የፈጣሪ ንግግሮች የሚባሉትን 10ን ንግግሮች በዚያ ሙሴ ባዘጋጀው ሰሌዳ ላይ እንደ ጻፈበት ነግረና ማለት ነው። እንግዲህ በዚያም ራሱ ሙሴ ለ40 ቀንና 40 ሌሊት እንደቆየና በመጨረሻም ያለን ፈጣሪ በቃ ይሄን የህዝቡን ኃጢአት ይቅር ብያለሁ አላጠፋቸውም በማለት
قال كيدان اندقبلات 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 ما نعلم بزي كان نقدم موسى ودهزو يتمل سبت كان يه يوم كيبور ماتنو يه مالات يعلم فتاري بات اجو مكنيات هزو لما اطفات وسنو ينبرو يعلم فتاري لهزو يكرتا مادرقون يه قال كيدان يقبل يقبل بتنا موسى ይህንን ሁለተኛውን አስሩን ተዛዛት ወይም ሰለዳ ግማሹን ማለት ሰለዳውን እሱ አዘጋጅቶ የፈጣሪ ንግግሮች ደግሞ ራስ ፈጣሪ ጽፎባቸው ወደ ህዙ የተመለሰበት ቀን ማለት ነው። ስለዚህ ይሄ ቀን የኃጢያት የእስራኤል ልጆች የኃጢያት ማስተስረያ ቀን ለትውልድ ለዘላለም ዓለም ይሁንላቸው ብሎ ይሄ የኃጢያት ቀን የኃጢያታችን ማስተስረያ ቀን ሆኖ ይሆናል ማለት ነው። ስለዚህ እንግዲህ ምን ማለት ነው በመጀመሪያው የእስራኤል ልጆች የኃጢያት የተወገደበት ወይም የእስራኤል ልጆች ከዓለም ፈጣሪ ጋር መልሰው የታረቁበት ቀን ነው ማለት ነው። እንግዲህ በታሪክ ይህ የክብር እንዴት እንደመጣ እንማር ማለት ነው። ይማ እንግዲህ ሙሴ ወደ ፈጣሪ ተራራ 3 ጊዜ እንደወጣና በዚያም በእያንዳንዱ 3 ጊዜ 40 40 ቀንና 40 ሌሊት እንደቆየ ነግረናል ማለት ነው። በአጠቃላይ 120 ቀናትን ያህል ቆይቷል ማለት ነው። በዚህ ጊዜ ሙሴ ይህንን ኦሪት ወይም ጽላት የሚባለውን አስሩ ትእዛዛት መልሶ ያመጣበት ቀን ማለት ነው። ይህ ማንግሪ ባጭሩ ይህ ቶራን ወይም ትእዛዝ አስሩን ትእዛዛት የተቀበልንበት መልሰን የተቀበልንበትና የእስራኤል ልጆች ኃጢያት የተደመሰሰበትና ለዘላለም ዓለም ይቀን የእስራኤል ልጆች የሆኑ ሁሉ የኃጢያት ማስተስረያ ወይም በአመት አንድ ጊዜ የሰራነውን ያመቱን ንሳ ኃጢያት ንሳ በመግባት ከፈጣሪ ጋር መልሰን የምንታረቅበት ነው ማለት ነው። ስለዚህ በዚህ ቀን እያንዳንዱ አይሁድ ከሰራው ስህተት በመመለስ ወደ ፈጣሪ በመቅረብ ኃጢያቱን በሙሉ ማስተስረይ ይችላል ማለት ነው። ይህ እንግዲህ ልዩ ቀን ማለት ነው። እንግዲህ ለዚህ ነው እንግዲህ ዮም ኪፑር ወይም የኃጢያት ማስተስረያ ቀን እየተባለ የሚጠራው። ቅርታ እንግዲህ በታሪክ ይህን ካየን ባጭሩ ማለት ነው በዚህ ቀን የማይደረጉ ነገሮች አሉ ማለት ነው። በዚህ ዮም ኪፑር ቀን የሚበሉ የሚጠጡ ወደ አምስት ነገሮች አሉት። ግንኙነት ከሰት ጋር ግንኙነት እነዚያም ከቆዳ የተሰራ ጫማ ሁሉ የማይደረግበት ነገር አለ። ይህን ሁሉ ማለት ነው እንግዲህ በአጠር ባለመልኩ። ስለዚህ ይህ ቀን የኃጢአት ማስተስረያ ቀን ስለሆነ ሁሉም ይሁዲ ከሰራው ከማንኛውም ኃጢአት ሁሉ መንጻት ይችላል ማለት ነው። ምርጫው በእርሱ እጅ ነው ብቻ ማለት ነው። እርሱ ከፈለገ ይችላል ማለት ነው። ይህ ማለት እያንዳንዱ የሰው ልጅ ሆኖ ሰው ሆኖ ኃጢአት የማይሰራ የለም ማለት ኃጢአት ማለት ስህተት ማለት ነው። ሳይታወቅ ያን ነገር ሳያውቁ የሰሩትና ወይም እያወቁ ቢሰሩትም ነገር ግን ያ ነገር ክልክል መሆኑን ስለማያውቁ የሰሩት እነዚህ ሆኑ ኃጢያት ይባላል ማለት ነው። ስለዚህ ኃጢያት ማለት ስህተት ሳያውቅ የተሰራ ኃጢያት ማለት ነው። እየታወቀ የሚሰራ ኃጢያት ደግሞ አቦን ይባላል። ሌላው ደግሞ ከፍተኛው ኃጢያት ደግሞ እንቀጣ ሌላው ከፍተኛው ኃጢያት ደግሞ ፈጣሪን ለማናደድ ወይም ለማስከፋት ወይም ያንተን ህግና ስርዓት እኔ አልቀበልም በማለት የሚደረግ ኃጢያት ነው። ይህ ሜሬድ ወይም ፒሽያ ይባላል ማለት ነው። በእርግጥ ከነዚህ ሁሉ ከሶስቱ ደረጃ ካላቸው ኃጢያት ሁሉ ያ ሰው ስህተቱን ካወቀና ከተረዳ ከንሳ ፊት የሚቆም አንድም አይነት ኃጢአት የለም ማለት ነው። ስለዚህ በአይሁድ ህግና ስርዓት መሰረት
ياندان دوسو لك جمش جمش مونون موكالبت مانو يمالت ترو مالكا ترو يونغرالي مانو سلازي هولتم جمش جمش ناتو مانو ايش يونو دمو بزي ب كروشا سانا ويم كايود ادي سامت اسكا يوم كيبور يالوت كاناتوت أسر كانت ناسو أتقالي بندزي كانت ملكام نقروتشن بمدرك ملكام نقر مابزات جامعنا سي بزا كاقماش بلاي يسرانو نقرت روسو كسوان النزي سعادك نبالا المالا سلزي سعادك مالت بأيو القناس رات مسرات كهامسا هامسا هند بلاي ملكام نقروتشن سيارك ويم سرابو جامعنا ምክንያቱም ኃጢአት የማይሰራ ሰው ስለሌለ ሙሉ በሙሉ ኃጢአት የማይሰራ ሰው በዚህ ምድር ስለሌለ ግማሽ ግማሽ ነው ማለት ነው። ጥሩም ነገር አለን መጥፎ ነገር አለ ማለት ነው። ይሄ መንገድ ያንዳንዱ የሰው ልጅ ይውላል ማለት ነው። በእርግጥ ይህ የሚመለከተው የእስራኤል ልጆችን ብቻ ነው ወይሮቹ ዛሬ አንመአንመአንል ማለት ነው። ስለዚህ ያንዳንዱ ሁዲ ራሱን ግማሽ ግማሽ ጥሩም ነገር ግማሽ መጥፎም ነገር ግማሽ ነገር መሆን ካወቀና ከተገነዘበ መልካም ነገሮችን ለማብዛት በዚህ ቀን ጥረት ማድረግ አለበት ማለት ነው። እንዴ ጥሩ ነገር ይባሉም በወርት ግና ስርዓት የተዘረዘሩአሉ። ዋናው ደግሞ ሰው ለሰው የሚደረጉ ናቸው። ሁለተኛው ደግሞ የፈጣሪ ሰው ከፈጣሪ ጋር የሚያደርግ ግንኙነት ነው ማለት ነው። የፈጣሪ ግና ስርዓት የበለጠ ከስተት ላለመድገም እነዚያን የወርት ህግጋቶች የበለጠ ማጥናት ወይም መማር ማለት ነው። እንግዲያቱም እነዚያን ህግና ስርዓቶች ትክክል አለመሆናቸውን ካላወቅን እነዚያን ስተቶች መልሰን ደጋግመን ልክ የተፈቀዱ አስመስረን ልንሰራቸው እንችላለን ማለት ነው። ስለዚህ በእነዚህ ቀን የበለጠ እነዚህን ህግና ስርዓት ለማወቅ መማር ይጠቅማል ነው። ዞሮም ዞሮም እንግዲህ ሁሉንም የወርት ትምህርት በአንድ ሳምንት ውስጥ መማር እና ተብሮ መጨረስ ለማይቻል እንግዲህም ቢሆን ለመማር ዝግጅት ማድረግ ነው። ወደፊት በሚቀጥሉት አመት ውስጥ የበለጠ ከዛ ካለፈው አመት የበለጠ ለመማር ራስን ማዘጋጀትና በዚህ ጉዳይ ላይ ለማወቅ ታላቅ ጥረት ለማድረግ በንሳም መረስ ማለት ነው። ብዙ ጊዜ የምናጠፋቸው ጊዜያቶች አሉ። እነዚያ ጊዜያቶች እጅግ ወርቃማ የሆኑ ጊዜያቶች ናቸው። ወርቃማ ብቻ ሳይሆን ህይወት ናቸው ራሳቸው። ስለዚህ እነዚህ ጊዜያቶች በአግባብ መጠቀም ይችላል ማለት ነው። ስለዚህ በዚህ በዮም ኪፑር ቀን ምግብ የሚባል ነገር መመገብ አንችልም ማለት ነው። በአይሁድ ህግና ስርዓት በዚህ ቀን ነፍሳችን ማስጨነቅ አለብን ማለት ነው። ነፍስ የሚያስጨንቃት ደግሞ አንደኛው ምግብ ነው። አንድ ሰው ምግብ ካልበላ ሰውነቱ በሙሉ ከውስጥ ያለችው ነፍስም ትጨነቃለች ማለት ነው። ይህ ማለት ምግብ የሚባለው ነገር በሙሉ በአይሁድ ህግና ስርዓት ኦኸል ይባላል ወይም ለኸም ይባላል። አጠቃላይ የምግብ ውጤቶች በሙሉ ለኸም ይባላሉ። እነዚህ ይህ ምግብ ወይም ለኸም የሚባለው ነገር ስጋና ነፍስን ባንድ ላይ አቆራኝተው ወይም አዋሃደው የሚያቆዩ ናቸው ማለት ነው። ይህ ማለት ይሄ አንድ ሰው ምግብ ካልበላ ስጋና ነፍስ አብረው ባንድ ላይ መቆየት አይችሉም ማለት ነው። ምናልባት ለአንድ ሳምንት ያህል ሊቆይ ይችላል ከዛ በላይ መቆየት አይችሉም። ምክንያቱም
نفس متنورو سجا سينورنو سجا دمو كالبلا اي قويما نو سلازي سجا كوست يالچو نفس يا سجا طرو كارونات نا يا سجا غودات كدرسبت يچ نفس كزي يا سجا لاي مقويتاچن ماتنو راسوان طلات هيدالت ماتنو بمتر غزي سجا بتچون يقرا ماتنو لازم نو باي هرغنا سرات مسرات نفساتون أستنقات أستببات يميلو مالنا ثلاثي ييكن نفسن كم يستنقون أقروت يمي يستنقون أقروت ما رقال لبن مالنا يمكري عندو انداي دسات لما رأي المال برغت إيه كان بأيوه دي قناس رادمو كدوس كانو لك اندى سنبتهم كان عينات المال تلازي بازيم كان راسو سرا ميبال نگر مسرات كنو تلازي يوم كيبور لك يساب مي سنبتانيت حق جمرا المال تلازي مسراتهم حاتياتنو ممقب ممقبهم حاتياتنو مال تلازي النازي وانو تو يأيود جناسرات مسرات ناتو مازنو تلازي ياندانو يهودي يهنن كان باليو هنيتا بموسد كانون ماتاكا ميشلا مانو دي بميكاترو دمو تمرتاتشلا دمو بيتا مقدسنا جامعن ويم يوم كيبونا جامع بميلرس إن مرة المانو لعونو باترو يوم كيبور من صومو سجاتشن ويم صون نتاتشن بمستنك يهنن كان الناس اللي فعل المانو إلا ما قالو قبزوغن يوم جيزياتشن عجر سلونا باترو يزاري يوم كيبور تمرتي المسلا باترو مانو بابي كاترو بثلايو يأوري تمرتوش اسكامن الجناي لجزيو بارينا قويو باروك عدونا الولام امين وامين